ዲጂታል ኢኮኖሚ በይነ መረብን በመጠቀም የተለያዩ ተግባራትን መከወን ማለት እንደሆነ ባለሙያዎች ያስረዳሉ። ይህ ቴክኖሎጂ ኢንተርኔት ለዓለም ከተዋወቀበት ጊዜ አንስቶ የተጀመረ ቢሆንም በተደራጀና በተሰደረ መልኩ ጥቅም ላይ መዋል የጀመረው ግን እንደ አውሮፓውያን አቆጣጠር ከ1995 ጀምሮ እንደሆነ መረጃዎች ያሳያሉ። ይህ ቴክኖሎጂ በአሁን ሰዓት በአሜሪካ፣ በአውሮፓ እንዲሁም በእስያ ጥቅም ላይ እየዋለ የሚገኝ ሲሆን በአህጉራችን አፍሪካ መተዋወቅ ጀምሯል። የአፍሪካ ሀገራት በዲጂታል ኢኮኖሚ ቴክኖሎጂ በተለያየ ዘርፍ እየተንቀሳቀሱ ያሉ ሲሆን ከነዚህ መካከልም የመንግስት አሰራርን ሙሉ በሙሉ በዚህ ቴክኖሎጂ የመተካት በግብርናው፣ በቢዝነስ እንዲሁም በባንክ ዘርፎች ላይ የሚታይ እንቅስቃሴ እንዳለ ባለሙያዎች ያነሳሉ። በተለይም በጎረቤት ሀገር ኬንያ የዲጂታል ኢኮኖሚ ቴክኖሎጂ አበረታች ደረጃ ላይ መድረሱን፣ ይህም ለሌሎች የአፍሪካ ሀገራት እንደ ተምሳሌት የሚያስቀምጣት መሆኑ ይጠቀሳል። ዲጂታል ኢኮኖሚ ለአንዲት ሀገር እድገት ያለው በጎ ተጽዕኖ በቀላሉ የሚታይ አይደለም የሚሉት የምጣኔ ሀብት ባለሙያው አቶ ሸዋፈራው ሽታውን ከነዚህ መካከልም ውድ የሆነውን ጊዜ የሚቆጥብ መሆኑን ያነሳሉ። ከቦታ ቦታ መንቀሳቀስን ራሱ የሚቀንስልሽ ነው። ዲጂታል ኢኮኖሚ የምታመርትበትን ዋጋ ኮስት ይቀንሳል። በተጨማሪ የሚሸጥበትን ዋጋ እንደዚሁ ይቀንሳል። ለምሳሌ አሁን አንቺ በቤትሽ ሆነሽ ስራሽን መስራት ትችያለሽ። ቴሌኮሚኒቲንግ የሚሉታል። በቤትሽ ሆነሽ ትሰሪያለሽ። በቤትሽ ሆነሽ ትሰሪ ወደ ቢሮ የምትሄጂበትና ከቢሮ የምትመለሽበትን ጊዜ ያ እንግዲህ በጣም ትቀንሻለች። ይሄ ማለት ጊዜ፣ ገንዘብ፣ ጉልበት ቆጠብሽ ነው። ሌላ ደግሞ ከቤተሰቦችሽ ጋር የምታሳልፊው ኳሊቲ ታይም ራሱን የቻለ ፕሌዥር ነው። ምትም ሲኖር ደስታን ማመንጨት ያስፈልጋል። ሆነ እኔ ደግሞ በበኩሌ ከቤተሰብ ጋር አብሬቱን ፕሌዥር ይሰጠኛል እና የፈራሁትን ፕሮጀክት ደግሞ ዴሊቨር ለማድረግ እና ዲፌንስ ሲኖረኝ ፕሮጀክትን በሚገመገምበት ሰዓት ራሴ ለመከላከል ሲሄድ ክፍያ ለመቀበል ሲሄድ እንደዚህ አይነት ነገሮችን ያስፈልጋል እና በጣም ጠቃሚ ነው እንጂ ምን ጥቅም ይሄ ነው የማይባል። የኢትዮጵያን የዲጂታል ኢኮኖሚ ያግዛሉ ተብለው የተቋቋሙ 3 የዲጂታል ቴክኖሎጂ ዘርፍ ማህበራት እውቅና አግኝተው ወደ ስራ መግባታቸው ከተገለጸ ወራት መቆጠራቸው የሚታወስ ነው። በኢኖቬሽንና ቴክኖሎጂ ሚኒስቴር እገዛ የተቋቋሙት እነዚህ ማህበራት የኢትዮጵያ ዲጂታል ትራንስፎርሜሽን ፕሮግራም ማህበር፣ የፈጣን መልእክት አገልግሎት ሰጪዎች ማህበርና የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ናቸው። የኢትዮጵያ ዲጂታል ኢኮኖሚ ልማት ሊሳካ የሚችለው የግሉ ዘርፍ በመሪነት ሲሳተፍ እንደሆነ በተደጋጋሚ ሲገለጽ የሚሰማ ሲሆን ለዚህም የግሉ ዘርፍ ኢኮኖሚውን ለመምራት የሚያስችል አቅም ሊፈጥርና ሊቀናጅ እንደሚገባ ይነሳል። የአፍሪካ ሀገራት ግልጽ የሆነ የዲጂታል ኢኮኖሚ ስትራቴጂ ሊኖራቸው እንደሚገባ፣ በተጨማሪም አካታችነት፣ የውጭ ምንዛሪ ግኝትና የስራ ፈጠራን ያካተተው የዲጂታል ኢትዮጵያ 2025 ስትራቴጂም ተቀርጾ ወደ ስራ መገባቱ ይታወቃል። ዲጂታል ኢኮኖሚን ወደ ሀገር ውስጥ አስገብተን የተለያዩ ተግባራትን እንዲያከናውን ስናደርገው ከሀገሪቱ ነባራዊ ሁኔታ አኳያ መሆን እንዳለበት ባለሙያው አቶ ሸዋፈራ ያነሳሉ። ለእኛ ለኢትዮጵያ ከእንትና ከአቅማችን ጋር ተገናኙ ከጊዜ ከአቅምና ከዓለም አቀፋዊ ሁኔታ ጋር የኢትዮጵያ ኢኮኖሚ ሁኔታ ያ ከዓለም አቀፉ ሁኔታ ጋር ተሰናስቶ መቅረብ መቻል አለበት እና አሁን በማደግ ላይ እንዳለ የሚጠቀስ ነገር አለ። ግን እንዴት ነው ኦፕቲማይዝ ማድረግ ያለብን እንደሚለው ነገር ከካልቸር ጋር እና ከኢኮኖሚ አቅማችን ጋር ከማደግ ፍላጎት አቅም ከማደግ ፍላጎት ዝንባሌ ጋር አብሮ መሄድ መቻል አለበት። ማለት ምን ማለት ነው? ለምሳሌ ኢትዮጵያ በምግብ ሰብል ራሷን ችላለች ወይ ብለሽ ብትጠይቂኝ አይመስለኝም። እንዴ ከውጭ ኤክስፖርት እያደረግ ነው። ይሄ ዲጂታል ኢኮኖሚ በምን ላይ ማጠንጠን አለበት? መጀመሪያ ኢትዮጵያ ረሀብተኛ ሀገር እንዳትባል፣ እንዲያውም እንዴ ለማኝታ እንዴ ሸጪ መሆን እንድትችል የቀደመ ብራንዷን ማሻሻል በሚችል በጣም ፈንደመንታል በሆኑ ስራዎች ላይ ማተኮር ቢችል እኔ በጣም የጅማምር ወጣቶች ኦንላይን የሚሰሯቸው ካምፓኒዎችም ሆነ መንግስት የጅማምራቸው ነገሮች መጥፎ ናቸው ማለት አይደለም። ግን ምንድን ነው እንደ ሀገር ኢኮኖሚያችን ወደ ሆነ አቅጣጫ ለምሳሌ ከግብርና ወደ ግብርና ኢንዱስትሪ፣ ከግብርና ኢንዱስትሪ ወደ ማኒፋክቸሪንግ ኢንዱስትሪ፣ ከማኒፋክቸሪንግ ኢንዱስትሪ ወደ ኢንፎርሜሽን ቴክኖሎጂ ኢንዱስትሪ፣ ከዛ ወደ ዲጂታል ሂደቱ እንዲጠብቅ በጣም ደስ ይለኛል። ምክንያቱም በኋላ መዘባረቅ ይመጣና ለማኔጅመንት እንዳስቸግር
እንሰራለን። አሁን በአገራችን ጅማሮ ላይ የሚገኘው ዲጂታል ኢኮኖሚ በሚጠበቀው ልክ አገሪቱን እንዲጠቅም፣ የመንግስት ግልጋሎቶችን እንዲያቀላጥፍ፣ የቢዝነስ ዘርፉን እንዲያግዝና ሌሎች አስፈላጊ የሚባሉ ዘርፎች ላይ የሚታይ ለውጥ እንዲያመጣ ቀጣይነቱ ላይ መሰራት እንዳለበት ባለሙያው ይጠቁማሉ። የኢትዮጵያ ኢኮኖሚ ዋናው ሞተር የሆነው የግብርናው ዘርፍ በዚህ ቴክኖሎጂ መደገፍ ከሚገባቸውና ትኩረት ከሚሹ ዘርፎች መካከል ቀዳሚ መሆኑ በተደጋጋሚ ይጠቆማል።